እንደዚህ ዳባችሁን እንደዚህ እኔ ቆርሻለሁ እንደዚህ ከቆረሳችሁት በኋላ በጣም ቆንጆ ነው ለቁርስ የሚሆነው ማለት ነው። ኦኬ ዳቦ በእንቁላል የሰራሁት አለ ለቁርስ የሚሆን ማለት ነው። በጣም ቆንጆ አሰራር ነው ትወዱታላችሁ ብዬ አስባለሁ። የሚያስፈልገን ነገር ምንድን ነው? እዚህ ጋ ዳቦ አለ እንደምታዩት፣ ሶስት እንቁላል አለኝ። ያው እንደመጠኑ ነው የምትሰሩት ማለት ነው እናንተ። እዚህ ጋ ጨው አለ እንደምታዩት። እዚህ ጋ ደግሞ ከቻፕ አለኝ። ኦኬ እዚህ ጋ የሚያቃጥል ሻጥ አለ። እዚህ ጋ ደግሞ አንድ ቅመም አለ ማለት ነው። እነዚህ ናቸው የሚያስፈልጉኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። በጣም ቀላል ነው ለጠዋት ቁርስ የሚሆን ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ የምናደርገው እንቁላላችንን እንደዚህ በጎድጓዳ ሳህን እናደርጋለን። እዚህ ጋ ቅመም አለ፣ ትንሽ ቅመም እናደርጋለን። ጨው ትንሽ ደግሞ ሻጣ አለ። ቅድም ያሳየሁት አንድ ላባ